ከዘጠኝ ወር የእርግዝና ጊዜ በኋላ ይህችን ምድር የሚቀላቀሉ ህጻናት ለወላጆቻቸው ይዘውት የሚመጡት ደስታ የእድሜ ልክ ይሆን ዘንድ ወላጆች ልጆቻቸውን በስነ ምግባር አንጸው ማሳደግ እንዳለባቸው በማህበረሰቡ ዘንድ በእኩል የሚያግባባ ሐሳብ ነው። ልጅን በጥሩ ስነ ምግባር ለማሳደግ ወላጆች የሚደክሙት እንደካም ያህልም በማወቅም ይሁን ባለማወቅ በልጆች ጾታ ጉዳይ ላይ ወላጆች የሚኖራቸው አመለካከት የልጆችን ስነ ልቦና በእጅጉ የሚጎዳ እንደሆነ ባለሙያዎች ይናገራሉ። በማወቅም ይሁን ባለማወቅ ከጾታ ጋር በተያያዘ ለልጆች የሚሰጥ ያልተጠና የተለያየ ትኩረት ከመውለድ ጊዜ ይጀምራል። ሴት ስትወለድና ወንድ ሲወለድ ለሁለቱ ያለን ሪአክሽን ምን አይነት ሪአክሽን ነው ያለን ነው ከዛ ይጀምራል። ወንድ ሲወለድ ገጠር ብቻ ያለ ይመስል ነበር በፊት፣ ግን ገጠር ብቻ አይደለም አገላለጹ ይለይ ይሆናል እንጂ ከተማ ውስጥም አለ። ገጠር ምናልባት ጥይት ይተኮሳል ለሊባላል ይጨፈራል ወንድ ሲወለድ፣ ሴት ሲባል ሴት ወለደች እሺ በቃ አይነት ነገር ይባላል። ከተማ ውስጥ ግን ሌላ ኤክስፕሬሽን ነው ያለው እንጂ ስቲል አለ። ይሄ የጾታ ክፍፍሉን አንዱ ተጽዕኖ ውስጥ እንዲከተው አርጓል ማለት ነው። ስለዚህ እነዚህ አይነት አመለካከቶች የልጆቹን አስተዳደግ ላይ ተጽዕኖ ያመጣል፣ ወይም ደግሞ ልጆች ሲያድጉ በእነዚህ አመለካከቶች ሊያድጉ ይችላል። ወንድና ሴቱ ነው አንድ ፋሚሊ ውስጥ ቢያድጉ ትሪት የሚደረገው ወንዱ ከሆነ፣ ስለዚህ ወንድ ነው በደንብ ትሪትመንት የሚያገኘው ማለት ነው ብሎ ነው ሊያስብ የሚችለው ማለት ነው። ከፋሚሊው ስለሆነ የሚያገኘው ማለት ነው። ስለ ልጆች አስተዳደግ ሲታሰብ የስነ ልቦና ባለሙያዎች ጠንካራ መልካም ማህበራዊ ግንኙነት ያላቸውና ጥሩ ስብዕናና ስነ ምግባር የተላበሱ ልጆችን ለመፍጠር የልጆችን ምግብና ልብስ ከማሟላት ጤናቸውን ከመጠበቅ እኩል ለልጆች አስፈላጊውን የስነ ልቦና ምግብ ሊያቀርቡ እንደሚገባ ይናገራሉ። ሆኖም ግን ወላጆች ላይ ነገሩን ትኩረት ሰጥቶ ያለማየትና የራስን አመለካከት ልጆች ላይ የመጫን ችግር እንዳለ ያነሳሉ። ምናልባት ይሄኛው ለግጀሪ ወይም ቅንጦት ሊሆን ይችላል። ስለ ጾታ ወንድ ሴት ብሎ ስለማሳደግ ነው እሱ ነገር ስነ ልቦናዊ ችግር ሊያመጣባቸው ይችላል ብሎ ማሰብ ቅንጦት ሊመስላቸው ይችላል። ሌላው ነገር ይሟላላቸው እንጂ ወንድ አይደለ እንዴ በርታ ብለህ እደግ፣ ወንድ አይደለ እንዴ ይቻል። ኢቭን ገና ከህፃነታቸው ሁሉ እኮ የወንድ ካራክተር ይሰጧቸዋል። ክብደት ማንሳት አለ፣ በወንድ ክብደት ነው የሚያነሳው። አንቺ ጓዳ ነው መሆን ያለብሽ፣ እናትሽ ማገዝ ነው ያለብሽ። እነዚህ ሁሉ እኮ ክላሲፊኬሽኖች ናቸው አክት እንዲያደርጉ ማለት ነው። በጾታቸው አክት እንዲያደርጉ የሚያደርጉ ናቸው። ግን ወላጅ ባይላቸውም እኮ ተፈጥሮ በራሱ እንደዚያ ያስብላቸዋል ወይም ደግሞ እንደዚያ ያደርጋቸዋል። ምርጫቸው በራሱ ሲመርጡ እናያቸዋለን። ልጆች ግን ወላጆች ልንሳሳት የምንችለው ግን አንዳንድ ጊዜ አመለካከታችን ነው። ለጾታ ያለንን አመለካከታችን ትክክለኛ አመለካከት ካልሆነ ፐርፐዝሊ ልጆቹ ይዘው ያድጋሉ። ሮል ክፍፍል ላይ ይሄም የቤተሰቦቹ አመለካከት ሊወስነዋል። ቤተሰብ እንዴት ሮል ፕሌይ እንዲያደርጉ ነው የሚፈለገው እዛ ቤተሰብ ውስጥ ማለት ነው። ለምሳሌ ወንድ ህፃን ልጅ ኪችን ገብቶ የሆነ ነገር ቢያደርግ ቤተሰቡ እንዴት ነው ለዛ ጉዳይ ለዛ ድርጊት ሪያክት የሚያደርገው? ይሄ የሴት ነው ይሄ ወንድ ነው የሚባል ከሆነ ስቲል የቤተሰቡን አመለካከት ነው የሚያሳየን ልጆቹ ላይ ማለት ነው። ሰው እሱን ይዘው ያድጋሉ። ልጆቹም በተሰጣቸው መንገድ ስለሆነ የሚያድጉት ሁሉም የህይወት ክፍላቸው ላይ ይህንን እናያለን ማለት ነው። እኔ አይመለከተኝም የሚል ወይም ደግሞ የሚያንቋሽሽ አይነት አስተሳሰብን ይዘው ሊያድጉ ይችላሉ። እነዚህ ችግሮች የልጆችን ስነ ልቦና እንዳያውኩና በሁሉም ዘርፍ ብቁና ውጤታማ ሆነው እንዲያድጉ ከማድረግ አኳያ ወላጆች የሚናገሯቸው ነገሮች ብቻ ሳይሆን የሚያደርጓቸው ተግባሮችም የጎላ ድርሻ እንዳላቸው ይጠቁማሉ። ልጆቹ ምንድን ነው የሚማሩት? ከማን ነው የሚማሩት? ስለዚህ ለልጆቻችን ትልቅ ጊዜ መስጠት ያስፈልጋል። በጣም ትልቁ ነገር እሱ ስለሆነ ማለት ነው። ከማቴሪያሉ ይልቅ በጣም ከነሱ ጋር ጊዜ ማሳለፍ፣ ፍላጎታቸውን መረዳት፣ ውሏቸውን መረዳት ያስፈልጋል። በዚህ እድሜ በዚህ ተብሎ በደንብ ዲስከሽን ኑሮበት ያደገ ልጅ ብዙ ነገር የሚያስፈራው አይደለም። ምክንያቱም መፍታት እንደሚችል እያመነ ነው ያደገው። ችግሮች ቢመጡ መፍታት እንችላለን፣ መነጋገር እንችላለን፣ መጠየቅ እችላለሁ ብሎ ኮንፊደንት ሆኖ ነው የሚያድገው፣ ወይም በራሱ ነገሮችን አውቆ ወይም ተማምኖ ነው የሚያድገው። እነዛኞቹ ግን ይሄኛው አይነት ውይይት ወይም ይሄኛው አይነት ኤክስፖዠር የሌላቸው ልጆች ግን አንደኛ ፍርሃቱ አለ። ለማን ምን ብለው ይጠይቃሉ? መቼስ ነው የሚጠይቁት? ሁለተኛ ነገር እነሱ ላይ ብቻ የተፈጠረ ሊመስላቸው ይችላል። ይሄ ሁለቱም ጾታ ላይ ሊሆን ይችላል የሚከሰተው ማለት ነው። የነገ ሀገር ተረካቢ የዛሬ ልጆች መቻላቸውን አውቀው ችግሮቻቸውን በራሳቸው አቅም የሚቀርፉ የሆኑ ዘንድ ቤተሰብ ከመሰረቱ ያለምንም ልየታ ልጆቻቸውን እንደ ልጅ እኩል ፍቅርና እንክብካቤ ሰጥቶ ሊያሳድግ እንደሚገባና ከዘመኑ ጋር የተራመደ የልጅ አስተዳደግ ዘይቤ ሊኖር እንደሚገባ ባለሙያ ይመክራሉ።
አንድ አይነት እኩልነት ሊያመጣላቸው የሚችል ጨዋታ ሊሆን ይችላል። እነሱ ሊያሳትፋቸው የሚችል የሆነ ፐርፐዝ መፍጠር ያስፈልጋል። ቤት ውስጥ ወላጆች መፍጠር ያለባቸው። ስለዚህ እኩል እድል ተሰጥቶናል፣ እኩል ማድረግ እንችላለን የሚል ስሜትን ስለሚፈጥር ማለት ነው። በበፊቱ የወላጅ አስተዳደግ አሁን ያሉትን ልጆች ማሳደግ በጣም አስቸጋሪ ሊሆን ይችላል። አሁን ኤግዛክትሊ ልጆቹን የሚውሉበትን ውሎ አንደርስታንድ አድርጎ አውቆ በዛ ነገር መለካት ያስፈልጋል፣ ወይም ልካቸውን መስጠት መቻል ያስፈልጋል። ምን አይነት ባህሪ ነው የሚያሳየው ትምህርት ቤት እና ቤት ምንድን ነው የሚያሳየው የሚለውን ማለት ነው። ስለዚህ ያው እንደሚታወቀው ልጅ ማሳደግ ትልቅ ኢንቨስትመንት ነው። እጅግ ብዙ ነገሮች የሚጠይቃቸው ነገሮች አሉት። በስነ ልቦና ደግሞ የተገነባ ልጅ ለመሆን በመጀመሪያ ወላጁ ብዙ ነገሮችን ማወቅ ይጠበቅበታል። ብዙ ማንበብ፣ ብዙ ነገሮችን ማወቅ ይጠበቅበታል።